እሺ አስተካክል ወደ ዘገባ ግርሽን የኛውን ግዳክስ ግን እንግዲህ እንደምታዩት ያው አሸንዳ ዞር ብሏ ዞር ብሏ ዞር ዞር ዘፈር ነው ተሸልሙን አላችሁ ብሻው ዳቦ ወይንም ብር ነው የሚሸልማችሁ ያው በጊዜው ለዳቦ ማረቅ ደግሞ ያው ዋናው ምርቃ ነውና አሸንዲጌ በጣ ቀውጢ አድርገልን ጨፈር ነው ዛሬ ተሸልሙን አላችሁ ማለት ነው አለባበሳችን መጀመሪያ አስኪ እኔ ዋናጣው እዚያ የሚተመጣው ነው ታያላ አለባበሳችን ያው አሪፍ ነው አሪፍ ነው አሪፍ ነው ለማሟላት ሞክረናል ግን አልቻልንም አሁን ይቀጥላል ያሸንዲዬ ጭፈራና የጤና ይስጥልን የተከበራችሁ ተመልካቾች ሳባ ባላለሁ ያሸንዲዬ የባህል ጭፈራ ለመጨፈር ተዘጋጅቻለሁ ባልችልም ለቃ ለነሱ ድምቀት ማለት ነው ቀጥይ እሺ ሰላም ሰላም ደህ ናችሁ እኔ አገኘው ባህላዊ ተወዛዋዥ ነኝ የአቢሲና የማን ቡድን አቢሲና የባህል ቡድን እብናት ይባላል የእብናት የአቢሲና የባህል ቡድን እሺ ቴንኪው እናመሰግናለን እሺ ሶስተኛ መስ ያው ሶስተኛ ስትልል መስ ይባላል ዛሬ አሸንዳን ባህል ለማስመልከት ታዲ ከገንተና በቃ ያ በመጫወት አለ በውዝዋዜ ላይ አሁን ትሪቱን ልናሳያችሁ ቀርበናል ምናምን እስኪ ትሪቱን እንኳን ያው እኛ አንችልም እስቲ እንግዲህ ከሷ የስፋር ያየ እንደ ማለት ሞክራለን እኛ እኔ በእውነት ተጫውቻ አላቀም አሸና ብያ አላቀም ልብሱን ለብሳለሁ ግን ሲያረጉ ያለው ሲጨፍሩ ያለው ሲዘፍኑ ያለው እኔ ግን ዘፍኛ አላቀም ተወዛውዣ አላቀም ዛሬ ለመጀመሪያ ጊዜ ነው ማለት ነው እሺ ወደ ኋላ ትንሽ ሙሉ በሙሉ ፍታችሁ እንትን ትንሽ እሺ ትንሽ እሺ ዞር ዞር እያላችሁ እንትኑንም እያሳያችሁ አዎ መሲ ታስከን ታስከ አይ አሪፍ ነው አሪፍ ነው ታይ ግን እንዴ ያላችሁ እዚህ በለማ በይ ልጅ ታስከ ግን በይ አሳሊ ለለ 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 በይ በይ ለለ አሳሊ ለለ ሰለለ መሲ ስሙን ተሻታ ስቅኝ ታይ ዝም ብለሽ ያውልሽ እሷና ትከታታያት Yeah.
በል በል አንቺ ተሰዋሽ ነሽ የራሽ ለምን ነው ሰራሽ ተገቻል አዎ ማጭ ብትላሽ ምን ምን ነው ከግርሽ ላይ እዚህ ላይ አርገሽ አግለሽ አግለሽ አለ መሰረት አግለሽ አለ ያስላል ባንገትሽ ላጥቶ ይባልተው ዛዋጅ ነው ይባልተው ዛሽ እንደሞንሽ ግን አንቺ አሳጂ ያውት ለምን መሰለሽ እንግዲህ አቶ ዛዋጅ ብለን ትሪቱን እንድታሳይነ ነው የመጣችው አንቺ መጀመሪያ ማለት ነው ላቁመው ሳባ Bye.
አስተንገላገኝ ሳባ አንቺ መሰረት ቆይ ንግባኛም አንዴ ቆይ እንሰማችሁ እንወዳችኋለን
እሺ አሃ እቺ እንግዲህ ነገ ፋብልጫ ነገ ያመላለስ ስጋት ያመላናል ይሄ ያመላናል ይሄ 400 ብር ያመላናል አዎ 1 ኪሎ ነው ግን 1 ኪሎን በላለ አንድ ግን አይ ያመላናል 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 400 ብር ቆን ያመላ ያመላናል አዎ 400 ብር ያመላናል አዎ 3 400 እስከዚህ እንዳለምጡ አይ ሸሽ ግቢ አንቺ ዝበልሽ አንጓሽ እዚህ ዘወር ብለሽ ታዲያ ስሰጫቸው ዘወር ብለሽ ወደነሱ ያን እንዴት እንዳለያ አዎ በእናታችን መልክ ተሰተናል። አዎ እናታችን ተሰተናለች። ስለዚህ አመስግኑልን። እናመሰግናለን። አዎ እናመሰግናለን። ይሄው ግን ያምራል አ? እዩት እስኪ ዞር በል እስኪ። እሺ ዞር እስኪ። ወገባ አፈርተባ ነጭ ቆንጆ ብቻ ትወጣለች። እህ በዘፊ ነበር በደርግ። እስኪ ዞር በል እስኪ። ይሄው አዎ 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 አሪፍ ነው አሪፍ ነው አሪፍ ነው። ይሄው እንትናችን ሲነዚህ በል እንደዚህ። አገሳክስ። እንደዚህ አገሳክስ። እንደዚህ ግናለን ሰላም ለኢትዮጵያ